ሰላም ሰላም የተከበራችሁና የተወደዳችሁ የሙካም ወተትሴት ሰዎች እንደምንከርማችኋል እኔ በጣም ዳይትልካቹቼ ዛሬ እንግዲህ ከረጅም ቆይታ በኋላ ተመልሽ የመጥቻለሁ በመሀል ላይ በተፈጠረ የስራ መደራረብ ምክንያት ቪዲዮ ለመቅረጽ ኢዲት ለማድረግ የሚሆን ታይም ስላላገኘው ለረጅም ጊዜ ቪዲዮ እየሰራውኝ አልነበረም በዚህ መሀል ከሙካም በዚህ ሳምንቱ አዳዲስ ነገር የምጠብቁ የምትከታተሉ የሙካም ወተትሴት ሰዎች ሁላችሁም ስለተፈጠረው ክፍተት ይቅርታ መጠቅ ይፈልጋለሁ እንግዲህ የተፈጠረውን ክፍተት ለመካስ ይሆናል ብዬ ባሰብኩት መልኩ ብዙዎቻችሁ ስጠይቁ በነበረው ብዙዎቻችሁ ስትፈልጉት በነበረው ሀሳብ ተመልሽ ይመጥቻለሁ ስለዚህ ከዛሬ ጀምሮ ለሚቀጥሉት ሳምንታት በተከታታይ ስለ ኤፋይ ሲስተም የምናይ ይሆናል ማለት እንግዲህ ሲስተም በውስጡ በጣም ብዙ ሀሳብ ያሉት ሰፋ ያለ ፓርት ስለሆነ ተከታታይ ቪዲዎቹ ከሁን በፊት እንዳየናቸው በሁለትና በሶስት ክፍል ላያልቅ ስለሚችል ከዛም በላይ የሚሆኑ ብዙ ሳምንታት ሊፈጅ ይችላል ነገር ግን ሀሳቦቹ በጣም ደስ የሚሉ ከቴክኖሎጂ ጋርም የተቀራረበ ስለሆነ ብዙዎቻችሁ አዲስ ሀሳብ ሊሆን ይችላል ለአንዳንዶቻችሁ አንዳንዶቻችሁ ደግሞ ከአሁን በፊት የሆነ ያክል ነው አይኖራችኋል እንግዲህ ያለ ሁላችሁም የምካሞት ስቤተሰቦች አንድ አይነት የእውቀት ሌብል ላይኖራችሁ ይችላል አንዳንዶች አውቶሞቲ ውስጥ ብዙ አመት የሰራችሁ ናቸው አንዳንዶች ደግሞ አዲስ ጀማሪ እንደዚህ ስለሆነ ከዜሮ ተነስተ ነው ደግሞ አንድ ሰው ስለ ኤፍአይ ባያቅ ለማወቅ በሚያስችል መልኩ ከታች ተነስተን ስለምናይ ምናልባት ከሁን በፊት እውቀት ያላችሁ ሞር ታይማችሁን የመጀመሪያው ክፍል ላይ ላታቆዩ ትችላላችሁ ነገር ግን የበለጠ ነገር ለመያዝ ፈልጋለሁ የምትሉ ከሆነ ብታዩቸው እጅግ ጠቃሚ ነው የሚሆኑላችሁ አጠቃላይ እንግዲህ በቆይታችን እነዚህን ቪዲዎች ባይ ወይ ደግሞ ብትከታተሉ ምን ምን ልታገኙ ትችላላችሁ የሚለውን ሀሳብ ጠቅላላ አድርግ መጥቻለሁ እነሱም በኋላ ሰጫችኋለሁ ከዚህ በተጨማሪ እናንተ የተሻለ ነገር ለማግኘት በዚህ ሳምንቱ የምታያቸውን ቪዲዮዎች የሚያጠናክሩ የተለያዩ የሚነበቡ ነገሮችን እንድታነቡ ሰጀ ታደረጋቸኋለሁ አጠቃላይ ምን ምንድን ነው ኮንተንታችን ስንል በመጀመሪያ የምናየው አጠቃላይ ስለ ኤፋይ ሲስተም ምንድን ነው ኤፋይ ሁልጊዜም የፋስተም ስተም ይባላል እዛ ላይ ያሉ መግቢያ የሚሆኑ ሀሳቦችን እና ማለት ሁለተኛ ላይ እንግዲህ የኤፋስተም ወርኪንግ ፕሪንሲፕል እና ያለን እሱ ማለት ሴንሰሮች እንዴት ነው የሚሰሩት ኮምፒውተር ወይ ደግሞ ኢሲዩ ምን ነው እንዴት ነው ድርጊት የሚፈጽሙልን ምን ምን ይሰሩናል እነዚህ ሶስት ነገሮች ተግባብተው ነው ኤፋይ እንዲሰራ የሚያርጉ ስለዚህ እያንዳንዱ ኤፋይ እንጂ ላይ ያሉ ሴንሰሮችን ሙሉ ወርኪን ፕሪንሲፕላቸውን ወደ ውስጥ ገብተን እንዴት ሴንስ እንደሚያደርጉ? ከዛ ኮምፒውተር እንዴት ከነሱ መልእክት እንደሚቀበልና አክቹዎችን እንዴት እንደሚያዝ እነሱም ደግሞ ትእዛዝ እንዴት እንደሚፈጽሙ የምናይ ይሆናል ማለት ሁለተኛ ላይ እንግዲህ በኤፍአይ ሲስተም ውስጥ ትልቁ ነገር የተለያዩ ፎልት ወይ ደግሞ ብልሽት ሊያጋጥሙ ይችላሉ እነዛን ብልሽት ዲያጎኖስ ማድረግ ተለያዩ ስካንቱ የምንላቸው ማቴሪያሎች ኦቢዲዋን ኦቢዲቱ የሚባሉ አሉ እነዚህን ድትል በሆነ መልኩ የማሳያቸው ይሆናል ማለት ነው ሌላው እንግዲህ ዲያጎኒስ ስናደርግ ያገኘነው ውጤት እንደዚህ እንደዚህ ያለ ቦታ ላይ ብልሽት አለ የሚል ነገር ከነገረን በኋላ እዛ ቦታ ላይ ሄደን ቴስት ማድረግ ይኖርብናል ምኑ ነው የተበላሸው ሩት ፕሮብሌም ወይ ደግሞ ለዛ ብልሽት መነሻ የሆነውን ሀሳብ ወይ ደግሞ ከታች ዋናውን ነገር እንድናገኝ የተለያዩ ቴስት የምናደረግባቸው ማቴሪያሎች አሉ እንደ ኦሲሊስኮፕ መልቲሜትር አይነት ማለት ስለዚህ እነሱን ተጠቅመን ቴስት እናደርጋለን ቴስት ማድረግ ብቻ ሳይሆን ቴስት ካደረግን በኋላ ወይም ደግሞ ሩት የምንለውን ፕሮብሌም ካገኘም በኋላ እንዴት ነው ሪፔር የምናደርገው መልሰ መጠገን ስላለብን ማለት ስለዚህ እነዚህን ሁሉ ለማየት በመጀመሪያ ዋናው ነገር ስለ ወርኪንግ ፕሪንሲፕሉ ማወቅ ነው እንዴት እንደሚሰራ ያ ነገር ካወቅን ቢበላሽ እንዴት እንደሚሰራ ለመስራት ስለሚቀለም ማለት ነው በመጀመሪያ እንግዲህ ስለ ኢንትሮዳክሽን ና የመጀመሪያው ነገር ለምንድን ነው ኤፋይ የመጣው ምን ጥቅም አለው ወይ ደግሞ ምን አድቫንቴጅ አለው ስንል ኤፍይ ለማስነሳት ኢዜር ነው ይላል ኢዜር ስታርት ማለት እንደ ካሁን በፊት ነበሩት ወይ ደግሞ አሁን ሁንሁን በፊት እያልኩ ምቀጥለው ኤፋ ሲስተም የማይጠቀሙ በፊት መኪኖች ለማስነሳት አስቸጋሪ ነበሩ ምክንያቱም ቾክ ሲስተም ስበን ምናምን ስለሆነ ማለት ነው ይሄኛው በጣም ቀላል ነው የተለያዩ ሴንሰሮች ስለሚጠቀም ፓወሩ ኮንስታንት የሆነ ነው የሚሆነው ከፍ ዝቅ አይል ምክንያቱም ነዳጁ በኮምፒውተር ስለሚመጠን ኢሚሽን ወይ ደግሞ የአየር ብክለትን ይቀንሳል አላ የሆነ ፊውልን ስለኢንጀክት ስለማያደርጉ ደግሞ ስለማይጠቀም ከዚህ በተጨማሪ ነዳጅ በጣም ቆጣቢ ነው የሚሆነው ማንኛውም ብልሽት ቢኖር በቀላሉ ዲያጎኒስ ማድረግ ወይ ደግሞ ማግኘት እንችላለን ማለት ስለዚህ እነዚህን ሁሉ ጥቅም ለማግኘት የአሁን እነዚህ ተሽከርካሪ የሚያመርቱ ድርጅቶች ግድ ኮምፒውተር መጠቀም አስፈልጓቸዋል ለዛ ነው ኤፋይ ሲስተም የመጣው ማለት ነው ምክንያቱም ከላይ ኳቸው ነገሮች በቀላሉ ማስነሳት ኮንስታንት ፓወር እንዲኖር ማድረግ ነዳጅ እንዲቆጥ ማድረግ አየር እንዳይበክል ማድረግ የአውቶሞቲቭ ድርጅቶች የሁሉም ሀሳብ ስለሆነ ግድ ኮምፒውተር መጠቀም አስፈልጓቸዋል እንግዲህ ኮምፒውተር ተጠቅመው ካመጡት ይህ የኤፍይ ወይ ደግሞ ኤሌትሪካል ፉድ ኢንጀክሽን ሲስተም የምንለው ሞተር ከኖርማሉ ወይ ደግሞ ካርቦሬተር ከሚጠቀም ሞተር በምን ይለያል ስንል የመጀመሪያው ነገር ዩኒፎርም የሆነ ኤርፊል ሚክስቸር መስጠት ይቻላል ወይ ደግሞ ሀይ ስፒድም ቢሆን ሎ ስፒድም ቢሆን በተለያየ ቦታ ላይ እንደ የሪቮሉሽን ፐርሚኒቱ ኤርፉል ሚክስቸሩ አይቀየርም ቋሚ ይሆናል ምክንያቱም ቀደም እንደነገርኳችሁ የገባውን አየር ካልኩሌት በማድረግ ለዛ አየር ማቀጣጣያ የሚሆን ነዳጅ ብቻ ኮምፒውተሩ ስለሚሰጥ በኮምፒውተር ስለሆነ ማኔጅ የሚደረገው የነዳጅ ሲስተሙ ቋሚ የሆነ ኤርፊል ሚክስቸር እንዲሁም ደግሞ አኩሬት የሆነ ኤርፉል ሚክስቸር ማግኘት እንችላለን ስፒዱ ቢጨምርም ሚዲየም ቢሆንም ሀይ ስፒድ ቢሆንም ማለት ነው ሌላው እንግዲህ ኮሬሽን ኦፍ ኤርፉል ሚክስቸር የምንለው ለምሳሌ በመጀመሪያው ላይ ነዳጅ ቢበዛ እንኳን የኤግዞስት የሚያደረግ ነው ደግሞ ወደ ጭስ በማየት ወይ ሴንስ በማድረግ ሁለተኛ ላይ ለሚሰጠው ነገር ምን ማድረግ እንችላለን ማለት ነዳጅ ራሱ ኮምፒውተሩ ያስተካክላል ማለት ቢበዛ ቢያንስ ራሱ መልሶ በሴንሰሮች አማካኝነት መልእክት እየተቀበለ ትክክለኛ የሆነ ኤርፊል ሜክስቸር እንዲኖር ማስተካከያ ማድረግ ይችላል ማለት ስለዚህ ሌላ ምንድን ነው ኤፊሽንት ኢንቴክ ኤርፊል ኤፊሽንት ማለት አላስፈላጊ የሆነ ነዳጅ አይረጭም ወይ ደግሞ ኤፍሽንት ማለት በትክክል ብቁ የሆነ ወይ ደግሞ ጠቃሚ የሆነ ነገር ብቻ ነው የሚሆነው ማለት ነው ስለዚህ ያንን ማድረግ ይችላል ማለት ነው እንግዲህ ይህንን ሲያደርግ አጠቃላይ ኤፍይ ወይ ደግሞ ኤሌትሪካል ፊል ሲስተም ሶስት የሆኑ ሰብ ሲስተሞች አሉት የመጀመሪያው እንግዲህ ኤር ኢንዳክሽን ሲስተም ወይ ደግሞ አየር የሚገባበት ሲስተም ልክ ከአሁን በፊት እንደነበረው ተሽከርካሪ ሁሉ አየር የሚገባበት ሲስተም አለ እንደ ይሄ እንግዲህ ምን ያካተል ማለት ነው ከኢንቴክ ጀምሮ እስከ ኢንቴክ ቫልቭስ ያሉትን ያካትታል ይሆነ ያክል ኤፋይ ሲስተም የጨመረው ነገር አለ እሱን እናያለን ሁለተኛ ልክ እንደ በፊቱ መኪና ሁሉ ወይ ደግሞ እንደ በፊቱ ሞተር ሁሉ ፊውል ዴሊቨር ሲስተም ነዳጅ ዴሊቨር የሚሆንበት ሲስተም አለው ማለት ነው ሶስተኛ ላይ እንግዲህ ምናየው አዲሱ ወይ ደግሞ ካሁን በፊት ያልነበረው እዚህ ጋር የምትመለከቱት ነዳጁን ኮንትሮል የምናደረግበት የገባውን አየር የምንለካበት ሲስተም ኤሌክትሮኒክስ ኮንትሮል ሲስተም አለው ማለት ነው ከአሁን በፊት ከነበረው ሞተር ጋር ስናስተያዩ አጠቃላይ ኤር ኢንዳክሽ ሲስተም ላይ አማውንት ኦፍ ኤሩ ተለክቶ ነው የሚገባው ወይ ቮሊሙ ወይ ማስ ወይ ፕሬየሩ ማለት ነው ስለዚህ እሱን በመለካት ለዛ አማውንት ኦፍ ኤር የሚበቃ ነዳጅ ደግሞ ኮምፒውተሩ ኢንጀክት እንዲደረግ ያደርግናል ከአሁን በፊት የነበረው ሞተር ላይ ግን የሚረጨውን ነዳጅ የሚወስነው ሹፌሩ ነበረ አሁን ግን በገባው አየር ልክ ለእሱ የሚበቃ አማውንት ኦፍ ፊውል ኢንጀክት ይደረጋል ማለት ነው ይህንን ሁለቱን ፕሮሰስ የሚያስገድል ደግሞ ኤሌትሪካል ኮንትሮል ሲስተም የምንለው ሲውን የያዘው ነው ማለት እያንዳንዱ እስኪ ኔው የመጀመሪያው ኤርንዳ ሲስተም የምንለው ኤርንዳ ሲስተም ኮምፖንት ሰፕላይስ ፕሮፐር አማውንት ኦፍ ኤር ነሰሰሪ ፎር ይህ የሚታወቅ ነገር ነው ለመቀጣጠል የሚያበቃውን ያክል አየር የምናስገባበት ሲስተም ኤርንዳ ሲስተም ይባላል ከነበረው ደግሞ በፊት ከነበረው ኤርንዳ ሲስተም ምን ምን ተለይቷል ስንል እዚህ ጋር በተመሳሳይ ሁለቱም ኤርኪነር አለው ነገር ግን ይሄኛው አዲሱ ኤርፍሎሜትር አለው ኤርፍሎሜትር ማለት ምን ያክል አማውንት ኦፍ ኤር እንደገባ የምንለካበት ሴንሰሩ ያ ማለት ወይ ቮሊዩሙን ወይ ማሱን ወይ ፕሬየሩን የምንለካበት ኤርፍሎ ሜትር እንለዋለን በተመሳሳይ ሁለቱም ይህም ትሮ ትላለው እዛኛው ላይም ካርቦሬተር የሚጠቀሙ መኪናዎች ትሮ ትላላችሁ ነገር ግን እዚጋ ጋር ትሉ አንግሉ ይለካል ምን ያክል አማውንት ትሮትል እንደ እንደተከፈተ ይህንን ትሮትል ስለሆነ ሹፌሩ የሚከፍተው ሌላ ኢንቴክ ፎልድ ና ኢንቴክ ቫል በተመሳሳይ በፊት የነበረው ሞተር ላይም እዚኛው ላይ ማለት ስለዚህ ሜን ልዩነቱ አንደኛ ኤርፍሎሜትር ይጠቀማል ሁለተኛ ትሮ ቫሉ ምን ያክል እንደተከፈተ አንግሉ በኤሌትሪካል ሴንሰሮች ይለካል ማለት ነው እንግዲህ ይሄንን ኢንዳክስ ሲስተምን ቤዝ በማድረግ አጠቃላይ በሁለት ከፍሏል ለምሳሌ እዚጋ ጋር ምን ይላል አኮርዲንግ ቱ ዘ ሜተድ ኦፍ ሴንሲንግ ዘ አማውንት ኦፍ ኤር ኢንቴክ ወይ ደግሞ ወደ ኢንቴክ ሲስተም የገባውን አየር ሴንስ የምናደረግበትን ቤዝ በማድረግ ኤር ኢንዳክሽ ስተምን በሁለትን ከፍለዋለን ትሮኒክ ና ኤር ብለን እዚ ጋር እንደምትመለከቱት ይሄ ጥቁሩ ኤር ኢንዳክሽን ሲስተም የሚገባበት ነው ዲጄትሮኒክ ምንድን ነው ኤር ሊጄትሮኒክ ምንድን ነው እስኪ ለየብቻውን ኒው ትሮኒክ ወይ ደግሞ ዲኤፍይ የምንለው እዚ ጋር እንደምትመለከቱት ዲኤፍይ ሶምቲንግ ኮልድ ሶምታይምስ ኮልድ ዲጄትሮኒክ ብለን ልንጠራው እንችላለን ዲኤፍይ ይባላል ይባላል ዲ ታይፕ ይባላል ስሞች ልንጠቀም እንችላለን ምንድነው ትርጉም የሚለውን ስናይ ዲ ማለት ስታንድስ ፍሮም ወርድ ድረንክ ነው ይላል ወይ ደሞ ድረንክ ማለት በእንግዜኛው ፕሬየር ማለት ነው ስለዚህ ዲ የሚወክለው ፕሬየርን ሲሆን ጄትሮኒክ የምንለው ደግሞ የእንግሊዝ ቋንቋ ሆኖ ቦች የሚባለው ካምፓኒ የሚጠቀምበት ነው አጠቃላይ የጀትሮኒክ ማለት ኢንጀክሽን ነው ስለዚህ ሁለቱን አንድ ላይ ጆኝ ስናደረገው ዲጀትሮኒክ ማለት ፕሬየር ንቤዝ ያደረገ ኢንጀክሽን ነው ማለት ስለዚህ እንደዚሁ ገምቱ ፕሬየር ኢንጀክሽን ካልኩኝ ይሄ ቅድም ይለካል ያል ነው አማውንቱ ር የሚለካው ፕሬየሩ ነው ማለት ነው እሺ ስንቀጥል ዘዲኤፋይስት መየር ኤር ፕሬየር ወይ ደግሞ ኤር ፍሎ ኢንዳይሬክትሊ ባይ ሞኒተሪንግ ዘ ፕሬየር ኢንዘ ኢንቴክ ማኒፎልድ ኢንቴክ ማኒፎልድ ውስጥ የገባውን ኤር ፕሬየር ሌላ ጋር ሆኖ ወይ ደግሞ በተዘዋዋሪ ነው የሚለካው እዛው ኢንቴክ ማኒፎልዱ ሳይሆን ሴንሰሩ ወይ ደግሞ ይሄ ፕሬየር የሚለካልን ሴንሰር ሌላ ቦታ ሆኖ ከኢንቴክ ማኒፎልድ እንደምትመለከቱ በድሬንጉ ከኢንቴክ ማኒፎልድ ሌላ መስመር ተገጥሞለት የአየር መውሰጃ ለማኒፎልድ ፕሬየር ሴንሰር ወይ ደግሞ ማፕ ለምንለው ሴንሰር ይሰጣል ማለት ስለዚህ ዲ ታይፕ ኢንዳይሬክትሊ ነው ምንለው ለምንድን ነው ሴንሰሩ እዛው ኢንቴክ ማኒፎልዱ ስለማይቀመጥ ነው ለብቻው ነው የሚቀመጠው እንግዲህ ለብቻው በመቀመጥ ወደ እሱ የመጣለትን አየር ሲንስ በማድረግ እዛ ኢንቴክ ማኒፎልድ ውስጥ የገባው አየር ደግሞ ምን ያክል ፕሬየር እንደሚሆን ካልኩሌት አድርጎ ለኮምፒውተራችን መልእክት ይልካል ማለት ነው ስለዚህ ኮምፒውተራችን ደግሞ እሱን ተቀብሎ ይህን ያክል አማውንት ኦፍ ፕሬየር ያለው ኤር ከገባ እኔ ደግሞ ይህን ያክል አማውንት ኦፍ ፊውል መርጨት አለብኝ የሚለውን እንዲያውቅ ያደርገዋል ማለት ነው እሺ ወደ ሁለተኛው ስንሄድ አይ ነው ኤልኤፍይ የምንለው ኤል ታይፕ ይባላል ወይ ደግሞ ኤልጀትሮኒክ እንለዋለን ፋይዝ ኖርማሊ ኮልድ ኤልጀትሮኒክ ነው የሚለው ኤል ስታንድ ፍሮም ዘ ጀርመን ወርድ ሉፍት ዊች ሚንስ ኤር ኤር ፍሎ የሚለው ወይ ደግሞ ኤርን ይተካል በእንጊዜኛ ሉፍት የሚባለው እንግዲህ እዚህ ጋ ጄትሮኒክ ደግሞ ቅድም ስናወራ የቦች ቋንቋ ሆኖ ለምንድ ነው የምንጠቀመው ብላል ለኢንጀክሽን ነው ብለናል ስለዚህ ኤል ታይፕ ወይ ደግሞ ኤልጀትሮኒክ የምንለው ኤርን ቤዝ ያደረገ የኢንጀክሽን ወይ ደግሞ የኢንጀክሽን አይነት ነው ያ ማለት ኤር ፍሎ ነው እዚህ ላይ የሚለካው ማለት ነው ኤር ፍሎ ሲለካ ግን እንደ ቅድሙ ኢንዳይሬክትሊ ሳይሆን ይሄ ኤር ፍሎ ሜትሩ ቅድም ያየ ነው ሴንሰር ያል ነው እዛው ኢንቴክ ማኒፎልድ ውስጥ ነው የሚቀመጠው እዚህ ጋር ምን ይላል ኢንዘ ኤል ሲስተም ኤር አን ኤር ፍሎ ሜትር ኢዝ ዳይሬክትሊ ሜጀር ዘ አማውንት ኦፍ ሙቪንግ ስሩ ዘ ኢንቴክ ማኒፎልድ እዛ ውስጥ በመቀመጥ ወይም ደግሞ ይሄ ሴንሰሩ እዛው ኢንቴክ ማኒፎልድ ውስጥ ተቀምጦ ዳይሬክትሊ የሚገባውን አየር ነው የሚለካልን ይሄ ማለት ምንድን ነው ሴንሰሩ ምን አይነት ሊሆን ይችላል ማፍ ወይ ደግሞ ማስን የሚለካልን ቫፍ ምን ነው ወይ ደግሞ ቮሉም ነው የሚለካለን ሊሆን ይችላል ስለዚህ ቮሉም ኤር ፍሎ ወይ ደግሞ ማስ ኤር ፍሎ ሊሆን ይችላል እየገባ ያለውን አየር ቮሉም ወይ ደግሞ ማሱን በመለካት ምን ያክል አማውንት ኦፍ ኤር እንደገባ ካልኩሌት አድርጎ ለኮምፒውተራችን በቮልቴጅ መልክ ይልካል ቮልቴጅ ደግሞ ኮምፒውተራችን ደግሞ ቮልቴጁን ወደ መልክቱን ቀይሮ ለዛ ለገባው አማውንት ኦፍ ኤር የሚበቃ ነዳጅ እንዲረጭ ያረጋል ስለዚህ ዋና ልዩነታቸውን ስናይ ዲጂትሮኒክ ፕሬየሩን ነው የሚለካው ነገር ግን ፕሬየሩን የሚለካልን ሴንሰሩ ያለ ውጭ ነው ኢንዳይሬክትሊ ነው የሚለካልን ኤልጅትሮኒክ የሚለካው ቮሊዩም ኤር ፍሎ ወይ ደግሞ ማስ ኤር ፍሎ ፍሎ እያደረገ ያለውን ኤር ማሱን ወይ ደግሞ ቮሊዩም ነው የሚለካው ሴንሰሩም ያለው እዛው ኢንቴክ ማኒፎልድ ውስጥ ሆኖ ቀጥታ ነው የሚለካል ማ ስለዚህ እነዚህ ሁለቱ ኮመን የተለመዱ የኤር እንዳሽ ሲስተም አይነቶች ናቸው እንግዲህ ኤር እንዳሽ ሲስተሙ በዚህ ካጠቃለን ወደ ፊውል ደሊቨሪ ሲስተም እንሂድ ፊልደር ሊበር ልክ እንደ ኤርንዳክ ሲስተሙ ሁሉ የተለመዱ ልክ እንደ በፊቱ የሞተር አይነት ኮመን የሆኑ ኮምፖነንቶች አሉት አዲስ የተጨመሩም አሉ ለምሳሌ ፊውል ታንክ አሁን በፊት እንደ የነበረው ሞተርም ይጠቀማል አሁንም ግድ ፊል ታንክ አለ ነገር ግን እዚጋ የምትመለከቱት ፊውል ፓምፕ ወይ ደግሞ ኤሌትሪካል ፊል ፓምፕ አዲስ ለኤፍአይ ሞተሮች የተገጠመ ነው ኤሌክትሪካሊ ኦፕሬት እየተደረገ ፊውልን ፓምፕ የሚያደርግል ነው ከፊል ታንክ ለብቻው የምናይ ይሆናል ሌላው ፊዩ ፊልተር ከአሁን በፊት እንደነበረው ኮመን ነው እዚህ ላይ ኤፍአይ ላይ አዲስ የተጨመረው ከፊዩል ፓምፕ ሌላ ፊዩል ሬል ነው ፊዩል ሬል የምንለው ፓምፕ የተደረጉ ፊውሎች አንድ ኮመን የሆነ ቱቦ ውስጥ ይገቡ ና ከዛ ላይ ኢንጀክተሮች እንዲወስዱ ወይ ደግሞ ከጋራ እኩል የሆነ ፕሬየር ሜንቴን የተደረገ ፕሬየር ላይ ሁሉም ኢንጀክተሮች እንዲያገኙ ማለት ነው ከአሁን በፊት የነበረው ግን ለእያንዳንዱ ኢንጀክተር ከፊዩል ፓምፕ ይወጣው ቀጣ ኢንጀክተሩ ጋር ነበር ሚገባው አሁን ግን ሁሉም የሚወስዱት ከፊውል ሬሉ ላይ ነው ይሄንን በኋላ ሰፋሪጌ ያሳያቸዋለሁ አዲስ ኮምፖንንት ስለሆነ ሌላው ፊውል ፕሬየር ሬጉሌተር ነው ይሄ ደግሞ ኮመን ሬሉ ላይ ያለው ፕሬየር በጣም በሚበዛ ሰዓት ፕሬየሩ ሜንቴን ለማድርጎ ደግሞ ለማመጣጠን ያገዘናል ስለዚህ ኮመን ላይ ፕሬየር ሴንሰር የምለዋለ እሱ ሴንሰር አድርጎ በጣም ፕሬየር በስቷል ብሎ ለኮምፒውተሩ በሚልቅበት ሰዓት ኮምፒውተሩ ደግሞ ፕሬየር ሬጉሌተሩ እንዲቀንስ ያደርጋል እንግዲህ ኢንጀክተር ኖዝል ምንለው ከአሁን በፊት በናፍጣ መኪኖች ላይ እናውቀዋለን። ነገር ግን ይሄኛው ኢንጀክተር ኖዘል ኤሌክትሪካሊ ኦፕሬትድ ሆኖ በናፍጣም በቤንዚን ላይም የምናገኛቸው የኢንጀክተር ኖዝሎች አይነቶች ናቸው እነዚህ እንግዲህ ኢንጀክተር ኖዝል በኋላ አዲስ ኮምፖነንት ስለሆነ እናየዋለን ማለቱ እያንዳንዳቸው አዲስ የተጨመሩ ምላቸውን ኮምፖነንቶች ስና የመጀመሪያው ፊል ፓምፕ ነው እንደምታውቁት ፊል ፓምፕ ኤሌክትሪካሊ ፊል ፓምፕ ኢዝ ዴሊቨር ፊል ፍሮም ዘ ታንክ ቱ ዘ ኢንጀክተር ነው የሚለው ኤሌክትሪካሊን ኦፕሬት የሚደረገው ስለዚህ ሞተር አለው ሞተሩ ራን እያደረገ ላው ላይ ሳክ የሚያደረግ ሌላ የፓምፕ ኮምፖነንት ተገጥሞለት ሳክ እያደረገ ፊውል ፓምፕ ያደርጋል ይህ ኤሌክትሪካል ፊውል ፓምፕ በፖዚሽን ደረጃ ሁለት ቦታ ይገኛል የመጀመሪያው ኢንዘት ታንክ የምንለው ወይ ደግሞ ከላይ የምትመለከቱት ፊውል ታንክ ውስጥ የሚገኝ ወይ ደግሞ እዛው ነዳጁ ውስጥ ተዘፍቆ የሚገኝ ሲሆን ኤክስተርናል ፊል ፓምፕ ደግሞ የምንለው ተሽከርካሪዎች አስ ላይ ሆኖ ከፊል ታንክ ውጭ ልናገኘው እንችላለን በሁለት መንገድ ማለት ነው ነገር ግን እዚጋ እንድትሱ የምፈልገው ነገር ኢንዘ ታንክ ያለው ፊል ፓምፑ ከበርድ ነው ወይ ደግሞ በፕላስቲክ ኮምፖነንቶች ከበርድ ይደረጋል ምክንያቱም የፊል ፓምፑ ፊል ውስጥ ያሉ ቆሻሾች ፓምፑን እንዳይጎዱት ማለት ነው ሌላ እንግዲህ ፊል ፓምፕ ልክ ቁልፋችን ኦን በምታደረጉ ሰአት ሳውንድ እንዲያመጣሉ ደግሞ ይሰራና ተመልሶ ይጠፋል ሞተሩ ቶሎ ካልተነሳ ስታስነሱ ግን ቋሚ ፓምፑ ድራይቭ የተደረገ ቋሚ የሆነ ፓምፕ ወይ ደግሞ ፕሬየር ደሊቨሪ ያደርግናል ማለት ነው እዚህ ጋር ይህ የሚሆነው ለምንድነው ለምሳሌ ቁልፍ ሆን አርጋችሁ ኮንቲኒስሊ ፓምፕ የሚያደረግ ከሆነ ፊውሉ ሀይ ፕሬየር ሆኖ ሲስተሙን ፌል ስለሚያስደርገው የሆነ ያክል ደቂቃ ፓምፕ አድርጎ ልክ ቁልፍ እንዳላነሳቸው ካወቀ ራሱ ኮምፒውተሩ መልሶ ተርን ኦፍ ያደረጋታል ማለት ነው እዚ ጋ እንግዲህ ሌላው ፊል ፕሬየር ሬጉሌተር ነው ቅድም ዋና ሀሳቡ ናገርያቸዋለሁ ፊል ፕሬየር ሬጉሌተር ኢዚ ዲቫይስ ዛት ኮንትሮል ዘ ፕሬየር ኦፍ ፊውል ሰፕላይ ቱ ዘ ፊውል ኢንጀክተር ነው ወደ ኢንጀክተር ዝል የሚሰጠው ነው ደግሞ ወደ ፊውል ሬል ውስጥ ያለውን ፕሬየር በጣም ሀይ እንዳይሆን እንደውም ደግሞ ዝቅተኛ እንዳይሆን የሚያደረግልን ነው በጣም ፕሬየሩ በሚዛ ሰአት ከፍቶ ፕሬየሩ እንዲቀንስ ያደርጋል ሎ ሲሆን ደግሞ ይዘጋ ና ፕሬየሩ እዛ ሌብ ላይ ያደርጋል ማለት ነው ሌላው እንግዲህ ሀይ ፕሬየር ፓምፕ ነው ሀይ ፕሬየር ፓምፕ የምንለው የነዳጅ ፕሬየሩን ከኤሌክትሪካል ፊሉ ፓምፑ በመቀበል እንደገና በደንብ ፕሬየር ጨምሮ አቶማይዝ እንዲሆን የሚያደርግ ነው ይሄ ለዲዝል ኮመን ነው ግድ ነው ለጋዞሊን ግን አልፎ አልፎ አንዳንድ ሞተሮች ላይ ያሉ በተለይ ዳይሬክት ኢንጀክሽን የሆነ ጋዞሊን መኪና ላይ የምንጠቀመው ይሆናል ኖርማሊ ፖርት ኢንጀክሽን የሆኑ ከሆኑ እንደዚህ ሃይፕሬይል ላይጠቀሙ ይችላሉ እሺ ሌላው ፊውል ሬል ቅድም ኳቸው ይሄ ነው እንደምትመለከቱት ውስጡ ቱቦ ነው ኢንጀክተር ነዝሎች ቀጥታ ነዳኝ የሚቀበሉት ከፊል ሬሉ ሊሆን ይችላል ይሄኛው ኮመን ሬል ማለ ለዲዝል ጊዜ በኋላ ይለያ ያሉ ኮመሬል ና ፊውል ሬል የምንላቸው ማለት ነው ስለዚህ አራቱም ኢንጀክተር ነቱሎች ከዚህ ሬል ላይ ይወስዳሉ ፊል ፓምፑ ስራው ምንድ ነው ሬል በነዳጅ የመሙላት ስራ ነው ማለት ነው ሪስፖንሲብል ፎር ላይ ስቴብል የሆነ ፊል ለኢንጀክተሮች መስጠት ነው ማለት ነው እያንዳንዳቸው ኢንጀክተሮች ቋሚ የሆነ ወይ ደግሞ እኩል የሆነ ነዳጅ እንዲያገኙ ያደረጋል ፊውል ሬል ሀልፕስ አቺቭ ሀይ ሌቪል ኦፍ ፊል ኢኮኖሚ እንዲጨምር ወይና ደግሞ ኤንቫሮንሜንታል ፐርፎርማንሱ ወይ ደግሞ ይሄ አየር የሚወከሉም ነገር አንዱ ኢንጀክተር ብዙ ነዳጅ አንዱ እንደዛ እንዳያረግ ስለሚያረግ እሱን ያረጋላል ሌላው እንግዲህ ኢንጀክተር ኖዘል የምንላቸው ኤሌክትሪካሊ ኮንትሮል የሚደረጉ ደግሞ በኤሌክትሪክ የሚከፈቱ ናቸው ማግኔቲክ ኢንጀክተርና ና ፒዞኤሌክትሪክ ኢንጀክተር የምላቸዋሉ እነዚህ ማግኔቲክ ኢንጀክተር የምላቸው ልክ ኤሌክትሪክ በሚያገኙ ሰዓት ማግኔቲክ ፈጥረው ይከፈቱና ቫልቭ ተከፍቶ ነዳጅ ኢንጀክት እንዲደረግ ያረጋሉ ፒዞ ኤሌትሪክ ላቸው ደግሞ ፕሬየር በሚያገኙ ሰዓት ቢን እንድሚያደረጉ ማቴሪያሎች እንደሚጠቀሙት እነዚህም በሰፊው የምና ይሆናል እንግዲህ ተመልካቾቼ አጠቃላይ ኤሌክትሪካል ፊውል ኢንጀክሽን ሲስተም የምንለው ከበፊት ተሽከርካሪ የሚለየው ብለን ያስቀመጥ ነው የሪንዳክሽን ሲስተም ላይ እና ፊውል ዴሊቨሪ ሲስተም ላይ ያለውን አይተናል አዲስ የተጨመረው ኤሌክትሪካል ኮንትሮል ሲስተም የሚባለውን ኔክስት የምና ይሆናል ስለዚህ እንደ አጠቃላይ ስናጠቃለው የዛሬው ሀሳባችን እዚህ ጋር እንደምትመለከቱት ከፊል ፊልተር ታንክ ተነስቶ በፊል ፊልተር አድርጎ ከዛ ሀይ ፕሬየር ከዛ ተመለከቱት ኮመን ሬል ይገባል ከኮመን ሬል ደግሞ ወደ ኢንጀክተር እንዲሄድ ይደረጋል ከእነሱ የተረፈው ከኮመን የተረፈው ከፊል ፓምፕ የተረፈው ደግሞ ተመልሶ ወደ ፊል ታንክ እንዲመጣ የሚያደረግ ሲስተም አለው ስለዚህ ኔክስት ስንገናኝ እነዚህ ኮምፖነንቶች እንዴት እንደ አንድ ላይ ሆነው ስራ እንደሚሰሩ የማሳጃችሁ ይሆናል ማለት ነው በዛሬው ቪዲዮ የተሻለ የተለየ ነገር እንዳገኛችሁ ተስፋ ረቃለሁ በዋናነት እንድትጡት ምፈልገው ነገር የኮንቬንሽናል ምላቸው ወይ ደግሞ በፊት የነበሩ ሞተሮች ኤር ኢንዳክሽን አየሩ ሳይለካ ነበር የሚገባው ስለዚህ ሳይለካ ስለሚገባ ሹፌሩ ልክ ግር በሚጫንበት ሰዓት ነዳጅ የመሰጠት በአየሩ ቤዛ አያደርግም። ያ ማለት ምንድን ነው የገባው አየር ትንሽም ሆነ ትልቅ ሹፌሩ ነዳጅ እስከተጫን ድርስ ዝም ብሎ ነበር ነዳጅ የሚሰጠው የበፊቱ ማለት ነው አሁን ኤፍይች ግን የሚገባውን አየር ለክቶ የሚሰጠውን ነዳጅ የሚወስነው ኮምፒውተር ነው ማለት ስለዚህ ሹፌር የፈለገው ነገር ቢጫን የገባው አየር ትንሽ ከሆነ ነዳጁን ኮምፒውተር ብዙ ነዳጅ አይጫን ማለት ስለዚህ የገባው አየር ማሱ ቴምፕሬቸሩ ቮሊዩሙ ፕሬየሩ ይለካል ይሄ ማለት ምንድን ነው ያችን አማውንት ፌር ወይ ደግሞ ያን የገባውን ኤር ለማቀጣጠል የሚበቃ ነዳጆች አለመርጨት የአየሩ ቴምፕሬቸር የአየሩ ፕሬየር የአየሩ ማስ ወይ ደግሞ ቮሊሙ ከታወቀ ለካልኩሌሽን ወይ ደግሞ ኤርፊል ሚክስቸሩን ትክክል ለማምጣት ስለሚቀል ስለዚህ እነዚህን ሀሳቦች ይዙ ይፈልጋለሁ ኔክስት ስንገናኝ አሁን እንደ ኢንትሮዳክሽን ናያየ ነው አንዱ ፓርቲ ይቀርናል እሱም እንደው ኤሌክትሪካል ኮንትሮል ሲስተም ምለው እሱ በጣም በሰፊ የምናየው ስለሆነ ለየብቻው ነው ምናየው እዚህ ላይ ምን ፊውል ሲስተም ላይ የተለያየ የፊውል ሲስተም አይነቶች ስላሉ ኤፍአይ ሆነው እሱን በቀጣይ ቪዲዮ እናያለን ተወካቾቼ በዛሬ ቪዲዮ የተሻለ ነገር እንዳገኛችሁ ለኤፍአይ መነሻ የሚሆን ሀሳብ እንዳገኛችሁ ተስፋ አደርጋለሁ በቀጣይ እስከምንገናኝ መልካም ጊዜ የሆንላችሁ እናንተ ያገኛችሁትን እውቀት ሌሎች የስራ በልደሮቻቸው ጓደኞቻቸው እንዲያገኙ ሼር በማድረግ በማስተዋወቅ ሙካሞተን ሰብስክራይብ እንዲያደረጉ አድርጉ እንግዲህ በተለያየ ዩኒቨርሲቲ በመካኒካል ኢንጂኒሪንግ በኮሌጅ ውስጥ የአውቶሞቲቭ ቴክኖሎጂ ሰልጣኖች መንጃ ፍቃድ እያወጣችሁ ያላችሁ በጋራጭት መካኒኮች ሁላችሁም ስለ አውቶሞቲቭ ቴክኖሎጂ ለማወቅ የምትፈልጉ አሁን ያለችው በቦታ ትክክለኛ ምርጫ ነው ስለዚህ ሙካ ሙካሞተር ሰብስክራይብ በማድረግ በየሳምንቱ የሚለቀው ቪዲዮችን ማግኘት ይችላላችሁ ይመቻችሁ በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ባይ